ቀዝቀዝ ባለው ቅዳሜ ተከፍሏል ፕሮግራማችን ላይ ነው የምንገኘው። ሁሉ ጊዜ እንደምንለው በተከፍሏል ፕሮግራማችን የሚሰሩ ሰዎችን እያበረታታን እየከፈንላቸው ስሜታቸውን እየተጋራን ቆይታ የምናደርግበት ነው። ዛሬ በተከፍሏል ፕሮግራማችን የት ነው የምንሄደው? እነማንን ነው የምናገኘው? በተለይ በዚህ በክረምት ወቅት በአስቸጋሪ ሁኔታ ስራ ላይ ያሉ ሰዎችን እናገኝና ከፍለንላቸው ስሜታቸውን የምንጋራ ነው የሚሆነው። አብራችሁ ቆዩ። እቺ ግን ነገር ግን በደንብ ትቆላለች። እቺ በደንብ ትቆላለች። የካቲት ላይ ምናምን እዚህ ከፍ ያለች መሰለኝ። እዚህ ላይ አንሳበት አይደለች እቃ? ሁሌ እዚህ ጋር ነው የሚሰሩት? ስንት ጊዜ ሆነው እዚህ ጋር መስራት ከጀመሩ? የት ሄደች? ወለደች? እሰይ ደስ የሚል ዜና ነው። ተስፋ እኮ ነው። ወንድ ሴት ወለደች? አሜን አሜን። አይደለ እንደዚህ ሰርቶ ወጥቶ መግባት ራሱ አይደለ? ማንም ያርሳት? አታርሳ ጨርሳለች። አራት ወር ገንፎዋን በደንብ በልታለች። ታዲያ ምንድን ነው? ለምን የጠፋሽ? ኧረ አለሁ አጎቴ አለሁት። ሁለት ቀን አልነበርሽ? ኧረ አለሁ አለሁ አጎቴ። ስለማታስተውለኝ ነው። ማታ ማታ አልነበርሽ? እየበረደ ብርዱ አለ። ድንሽ ስንት ገባ? እንደዚህ ተሰርቶ ከነቃሪያ ርካሽ ነው። እንደውም እርሶ ጋር እኮ አልጨመረም ማለት ነው። 20 በምናምን እኮ ነው ሌላ ቦታ። እሱ እኔም እንደዛ ነው ባለ እማዬ፣ እንደሱ እኮ አያዋጣም። ሀያ ለምን አደረጓት ነው? እውነታቸውን ነው። እውነታቸውን እውነታን ነው። ዛሬ ግን ይሄ የተሰራበትን ግን አይ ቆንጆ ነው የምቆላው። አረ ችግር የለም። በቀደሙ ምን ያህል ያገኛሉ እዚህ ሲሰሩ? በቀና ሰርተው ሙሉ ቀን እንደዛ ነው የሚያገኙት ነው እንዴ? ጠዋት ጠዋት የሉ። ለነገሩ ጠዋት ጠዋት ሰው አይኖርም። ቆሎ ምናምን ከምሳ በኋላ ለመክሰስ ምናምን አሁን ተውት። እየደረቀ ነው አይደል? አልወደድኩትም። ጥሩ አይደለም። ስለዚህ በቃ እዚህ ጋር ያለውን ድንቹንም የቀረውን በቃ እኔ ልውሰደው ወደ ቤት። ይወዳሉ ልጆቼ ሽምብራ ሁሉንም ውሰድ። ስንት ነው? ስለዚህ እኔ ገምቼ ልክፈል። ያምኑኛል እንግዲህ እማዬ፣ እንዳላበላሽ። ኧረ ኧረ እኔ ወደ ይበላሽም ልጀም ሆኖ ትበላሻል። ማሬ እማዬ፣ እኔ የመጣሁት ከኢቢኤስ ቴሌቪዥን ለምንድን ያለቀስኩት? አሁን በቀደም በዚህ በአዲስ አበባ በመገናኛ አለፍኩኝ እና ተይኝ ቢማር ተይኝ እንደሆነ ብሎ ለካ ደውሏል። እዚህ ጋር እያመላለስኩኝ ልጅ ውጭ ሁና ልጅ እንደወዘወዘች ለካ
ባለና ደውሉ ነው። ደና ነው ማለት ነው ከደወለ? ደና ነው። ቻሪያ ቻር ሰምተዋል አንዴ። ክብሩስ ፋለ መድኃኒዓለም አሁን በበቀደም ያይ በረዷን ጣለ መጥናም ወዲያ አለቀበት ዝኝ ልጆች ዝም በይልኛል ወይኔ በረዶ ገደለው መኪና ላይ እንደሆነ ያልኩኝ ሪብየልም ወጥ ለምን ውጪ ነበር እሱ? አሁን ባህር ዳር እናንተን ወረታ የምትባላል እሱ የነበረ እዛ ሲለኝ ሆድ ባሰኝና አሪ ለምን ታለቅሻለሽ ብሎ ስልክ ነገሩ የለኝ። እሺ አሁንስ እንዴት ነው? ከዛ በኋላ ደውሎ እግዚአብሔር ያውቃል። እርሱ ያሰቡት አይደለም መደወሉም ቀላል ነገር አይደለም። እናት ነው የሚለኝ ከነሱ ስለራይ ለልጆም በስም የሚጠራው እሱ ግን እናት ነው የሚለኝ። በቀን ሶስት ጊዜ ነው የሚጠራው። እኔማ በቃ አንድና አምስት ልጆች አሉ። እግዚአብሔር ይመስገን። የኛ የቅዳሜን ከሰዓት ላይ ተከፍሏል የሚል ፕሮግራም አለ። የተጠፋፋ ሰው ተፈልጎ ቴሌቪዥን፣ ከዛ ደግሞ ገበያ እየሄድን የሚሰሩ ሰዎች አሁን የሚሰሩ ተከፍልና ተከፍላላችሁ። አሁን ዛሬ እርሶ ጋር ነው እኮ የሚከፈል። እማ ብርሃን እንደሆነ አንቺ እኮ እንደም ብርሃን ቀይ ነሽ። እናቴ እኔ ማርሳ ትብለጥ እንጂ የኔ ፍቅር ምን ልበልሽ? እግዚአብሔር ከፍ ያርግሽ። አሜን አሜን አሜን። በርቱልኝ እኔ እናት። እሺ ደስ ነው ያለኝ ተጫወትኩኝ፣ ሳቅኩኝ። አግኝቼ ነው ማን ያገኛል ይሄን ማን ያገኛል? ማን ያገኛል? እነዚህ ማን ያገኛል? ለኔም ደስ አለኝ። እንኳን እሱ ጋር በጣም በጣም ልጅዋ ሰው አሁን እዚህ እንትን እዚህ ሁሉ በቃ እነን እንዴት ዝናብ ሲመጣ አረባት ታይ ደግሞ ዝናቡ እሷን ብቻ ያው የፈለውን ጭምር የሁላችን አኔ እንጃ ብቻ ብርቶች ናት። የማንም ይሁን የማንም አይ መጀመሪያ ያኛው ልጅም ስለወሰደ ከሱ ጋር ከሱ ጋር አሁን ዝናብም ሊመጣ ስለሆነ ዛሬ በቃ ወደ ቤት ይግቡና የዚህኛውን ከፍላለሁ። ይሄ ሌላ ሰው ይሸጣል። የት ይባየሽልኝ ማሪ ይመጣል። ካሜራ ሰላም በላችሁ። በጣም ነው የማመሰግነው። እኔ ሰላም በላችሁ። እዛው ስታል። እሺ አመሰግናለሁ። እግዚአብሔር ይስጥልኝ፣ እድሜና ጤና ይስጥልኝ፣ ኑሩልኝ፣ ሺህ አመት ኑሩልኝ በእናትሽ። እሺ በርቱልኝ። እሺ ጎበዝ እናት፣ ጠንካራ ነው። እግዚአብሔር ከእርሶ ጋር ይሁን። ቸር ያሰማዎት። እሺ አሜን። ማሪ ጸልይልኝ። እሺ እናት እጸልያለሁ። እሺ ጎርምሳለች። ኑሮ ነው። ልጅቷ ደግሞ ባል ሲመጣ በጎረቤት ወንድም ባለው እህት ባለው አባት ባለው ትጓጓለች። ጫማ ትላለች፣ ልብስ ትላለች። ታዳጊ ናት። በጣም ትጓጓለች። ገና ልጅም ስለሆነች እኮ ነው። ደግሞ ብታያት ውፍረቷም ርዝበቷም ከእኔ በለጠች። ግን 14 ዓመቷ ነው። ግን በቃ የእግዚአብሔር በረከት እኮ ነው። እግዚአብሔር ትልቅ ነው። አሁን እንደውም አትነጌጂ ጫማ የለን ጫማ ጊዜ ግን ያልኩ አሁን አንተ ናት በይ
ለምን ያገኘነ ንበላለን እንጂ ያማት ግን ያመት በአል ልጆቹ ያጓጉኝ አላባባዮች ሲጨፈሩ አው ሃላ አባባዮች መጨፈራን የፈለገችው ጫማ አሁን እሷ ደግሞ ልጆቹ አሁን ባይሌ እንዴት ዋሉ ሰላም ነው አለም ምን ነው ቁጭ ያለበት ነው አቁጭ ብሎ ተነሱ ደህና ነው ክረምት ላይ ብዙ ሰው ነው ያለው ማለት ነው። እዚህ ጋር ቆንጆ ቦታ ነው የመረጡት። ሰው አለው እንቅስቃሴ አለው ማለት ነው። እነ ተሸጠ እነ ብዙ ሰው ሳይ ጊዜ እኮ ተማሪዎችን ሳይ ከተሸጠ ብዬሽ እኮ አሁን ምግላል እንደሄደች አየሻለ? አሃ ጠይቆ ነው የሚሄደው ሰው። ለነገሩ ብርቱካን ተወዷል እኮ ለዛ ነው ተወዷል። ግን እነሱ ግን አሁን እኔ የ15 ብር መቻ ነው ኪሎ 80 ብር ተሸጠ ነው የሚሸጠው። ነው የሚሸጠው እኔ ያው እንደዚህ አልሸጥም። 50 ብር ከመጣልኝ እሸጣለሁ። ደሞ በጣም ጣፋጭ ነው። በቃ እንደሱ ከሆነ እኔ ይሄን ልግዛ፣ ሁሉንም ልግዛ ወደ ቤት እንዲገቡ ዝናብ ስለሆነ። ወይኔ ብናት ከንገትቺ ለምን? አይ ለምን እናቴ ልግዛውና ግድ የለም ይሄ እለና ነው ብዙ ነው አይደለም። አይ በዛም ግድ የለም እኔም ቤተሰብ ብዙ ስላለኝ ልግዛ። ምን እናድርግ መሰሎት? እኔ የመጣሁት ከኢቢኤስ ቴሌቪዥን ነው እና ተከፍሏል የሚል ፕሮግራም አለ። እንደዚህ እንደ እርስዎ የሚሰሩ ሰዎችን እየከፈልንላቸው፣ ግን ይሄን የከፈልኩበትን አልወስደውም። እርስዎ ዛሬ ዝናብም ስለሆነ እንኳን እዚህ ጋር ምን ያህል እንደተቸገረ አይቻለሁ እና ዝናብም ስለሆነ ዛሬ በጊዜ ወደ ቤት ይሄዱ፣ የዚህንም እከፍላለሁ። ለልጆትም ጫማውን ይግዙላት እና አመት በዓል እንድትውል አበባዮች እንድትጨፍር እሰጦታለሁ። ኧረ ምን ይህንን ምችንም ይሰብስቧትና እናቴ ይግቡ። በቃ ዝናብ ስለሆነ አሁን ይበቃዋታል። እሺ ግን አትችም ቢሆ ነው ዋጋ በጣም ትልቅ ነው። ግድ የለም እሱንም የልጅቷንም ጫማ ይገዙላትና አበባዮች ትጨፍራለች። እሺ እናት እዛ ጋር እዛ መኪና ቤት ሚኒባስ ውስጥ ሰላም በሏቸው። ካሜራ አለ እዛ እዛ ሚኒባስ መኪና አይነሱ ሰላም ብቻ ይበሏቸው። እርሶ ከዚህ ጋር አይነሱ። እሺ እንኳን አደረሰሽ። መልካም በዓል ይሁንልሽ የኔ ቆንጆ። ይበሉልኝ ልጆትንም። እሺ የመጣሽ ነበረ ብታገኛት የመጣሽ የት አለሽ? መጣች በቅ ለራሷ ሰጣታለሁ። እንደውም የጫማዋን አይሻልም? እኔ ምን ላድርግ? ና ጤና የሚያስለቅስሽ ነገር ነው። እቺ አሁን ማሳደጃ ድርቆሽ በርታ መጣች። አረ ግድ የለም ድርቆሽ በርታ። እርስዎ መስራቶች በዚህ እድሜዎት ወጥቶ መስራት ቀላል ነገር አይደለም። እኛ ደግሞ አሁን ይሄ እርዳታም ሳይሆን እዛ ጋር ይት እዛ ጋር ሰላም ይበል። ይሄ እርዳታም ሳይሆን እናቴ ስለሚሰሩ ለማበረታታት ነው። እሺ እንደ እርዳታም እንዳይቆጥር ማሬ ሰላም በያት። እኔ ሰላም በይኝ እስኪ። ማን ነው ስምሽ የኔ ቆንጆ? የማርያም ወርቅ። የማርያም ወርቅ ነይ እስኪ። ሟ ደህና ነሽ? ደህና ነሽ? ማሚ ነግረውኛል ለአመት በዓል አበባዮች ልጨፍሪ ነው አይደለ? በቃ ጫማ ደግሞ እኛ እንገዛለን። እሺ የምትጨፍሪበትን። እሺ ሰማታ ሰላም በያት ብላኛለች። እሺ እኔ ከኢቢኤስ ቴሌቪዥን ነው የመጣሁት። እሺ ሉላ ባላ ችግር የለም። እሺ ምንም ማመላችሁ ነገር ስለሌለ እቺ ለእርሶ ያዟት። እቺኛ የእርሶ ናት የዚህ ማለት ነው። እቺ ነው ያዟት። ከዛ ደግሞ የእሷን ደግሞ ጨምራል። እሺ በቃ በቃ እንዳያስኩት አልወስደው። ነገር የራሱ ይሸጡታል። እሺ ለምን በቃ እሺ ምን ችግር አለ? አይ እኔ እኮ የፈለኩት ስራ እየሰሩ ስለሆነ እየሰሩ ያሉት እርቱ ለማለት ነው የመጣሁት። እሺ እናቴ እሺ ምንም መመላሽ ነገር የለም። ሆነ እግዚአብሔር ጤናና እድሜ ይስጥሽ። እሺ እሺ መልካም በዓል ይሁንልዎት። እሺ በርቱልኝ።